የአርቲስት አጫሉ እንደሳ መንገደልን ተከታ በኦሮሚያ ክልል በተለያዩ አካባቢዎች የዜጎች ደህንነት ስጋት ላይ ወድቆ በመቶዎች የሚቆጠሩ መሞታቸውና በሚሊዮኖች የሚገመት ንብረት መውደሙ የቅርብ ጊዜ ትውስታ ነው። ይህን ተከትሎ ታዲያ ከ500 በላይ መዝገቦች ተደራጅተው ከ7000 በላይ ግለሰቦች በህግ ቁጥጥር ስር ውለው ጉዳያቸው የታየ ይገኛል። የኦሮሚያ ብልጽግና ፓርቲ በጥልቀት ጉዳዩን እንደፈተሸው ግን የኦሮሚያ ክልል መንግስት ኮሙኒኬሽን ጉዳዮች ቢሮ ኃላፊው አቶ ጌታቸው ባልቻ ፓርቲው ኦሮሚያን የማተራመስ ተልዕኮ ሀገርን ከማፍረስ ለይቶ እንደማያየው አቋም መውሰዱን ይናገራሉ። በግልጽ መናገር የሚቻለው ክልሉን የማተራመስ ሀገርን የማፍረስ ተልዕኮ ያላቸው የትናንቱ ከስልጣን የተወገዱ ኃይሎች ከስልጣን የራቁ ኃይሎች የክልል ሀክልሉንና ሀገሩን የማተራመስ አላፊነት ተሰጥቷቸው የሚንቀሳቀሱትንም ተጠቅመው ባንዳ ሆነው ክልሉን ለማፍረስ እየሰሩ መሆናቸውን ባዝነውት ነው ያየነው። በዚህም ልክ ነው የታገልናቸውም ለህግም ያቀረብናቸው ማለት ነው። ከዚህ ባለፈ በክልሉ ከሚገኙ ነዋሪዎች ጋር በየደረጃው የተለያዩ መድረኮች ተዘጋጅተው ህዝቡም ተሳትፎባቸዋል። ውይይቶቹም መሰረት ያደረጉት በክልሉ የተፈጠረውን ጉዳይ ህዝቡ እንዴት ያየዋል፣ በቀጣይስ ለሰው ህይወትና ንብረት መጥፋት መነሻ እንዲሆኑ መልክ ተሰጥቷቸው የሚቀመሙ የግጭት ጥንስስ ጥሪዎችን ህዝቡ ለሰላም ዘብ ቆሞ እንዴት ይታገላቸዋል የሚሉ ጉዳዮች ነበሩ። ጥሪው 4 ጊዜ ነው የተጠራው። ህዝቡ እስከ 4 ድረስ ሲጠራም አልተቀበለውም ብቻ ሳይሆን እነዚህ የሀገር ውስጥን አደራጅተው ከውጭ ሀገር ደግሞ በሚዲያ ተጠቅመው ኢቭን ሀገር ውስጥም ሆነ በሚዲያ ተጠቅመው እቺን ሀገር የማፍረስ ስራ ነው እየተሰራ የነበረውና ጥሪው ምንድነው የሚለውን ህዝቡ እንዲገነዘብ ተደርጓል። በየደረጃው ውይይት ተደርጓል። ጥሪውን አንቀበልም። እኛ የምንቃወመው የማንፈልገው የማንቀበለው የእናንተን ጥሪ እንጂ ስራችንን አናቆምም ነው ያላቸው። ልማቴን አናደናቅፍም፣ መንገድ አንዘጋም። ለእናንተ ጥሪ ጆሮአችንን ዘክተን ወደ ልማታችን መግባት አለብን እንጂ መንገድ አንዘጋም ብሎ ነው መልስ የሰጣቸው። ሁሌ ፋሽን ነው ሊቀጥል አይችልም። ሁሌ መንገድ እየዘጉ፣ ሁሌ ገበያ እየከለከሉ፣ ሁሌ እያስፈራሩ ስርዓት መለወጥ አይቻልም። እንግዲህ በኋላ በአገራችን ስርዓት መለወጥ ካስፈለገ ወይም መንግስት መለወጥ ካስፈለገ በሰላማዊና በዲሞክራሲያዊ መንገድ ይቻላል። እነዚህ ጉዳዮች እንዳለ ሆነው ሁሉንም ጣት ወደ ውጪ መቀሰር እንደማይገባ የኦሮሚያ ብልጽግና ፓርቲ መግባባት ላይ ከመድረሱ አልፎ በህግ የተጠረጠሩ የፓርቲው አባላቶችና አመራሮችንም ለህግ የማቅረቡ ስራ በተጠናከረ መልኩ እንደሚቀጥል አቶ ጌታቸው ባልቻ ለኢቲቪ ገልጸዋል። ከውስጣችንም እጁ የረዘመ በሁለት ቦታ የሚቆም አለ፣ ከጸጥታ አካላትም ከመንግስት የስራ ኃላፊዎች። ያንን ገምግመናል በደንብ። ከመንግስት የስራ ኃላፊዎች ከቀበሌ እስከ ዞን ከተማ ድረስ ያለውን ወደ 1200 የሚሆኑ እርምጃ የተወሰደባቸው አመራሮች አሉ። የአመራራችን በየደረጃ ያለው የጸጥታ አካላት እና ጉዳዩ የሚመለከተው አካል በአጽንኦት ሰጥቶት ጉዳዩን ባለመስራቱ እንጂ የእኛን ድክመት ነው የተጠቀሙት እንጂ በእነሱ ጥንካሬ አይደለም። እነዚህ አመራሮች እጃቸው አለበት። ጉዳዩን በአንድ በኩል ባለማስተካከላቸው፣ እርምጃ ባለመውሰዳቸው፣ በሌላ በኩል ደግሞ እጃቸው አለበት ተብሎ የተጠረጠሩ አሉ። 500 የሚሆኑ የመንግስት ሰራተኞች አሉበት። በክልሉ የሚንቀሳቀሰው የጸጥታ አካል በስፋት የተገመገመ መሆኑ የተጠቆመ ሲሆን በቀጣይ በክልሉ ለሚፈጠሩ የሰላምና ጸጥታ መደፍረስ ችግሮች አመራሩና የጸጥታ ኃይሉ የመጀመሪያ ተጠያቂ እንደሚሆን አቅጣጫ መቀመጡንና በዚህም መግባባት ላይ መደረሱን አቶ ጌታቸው ገልጸዋል። ጉዳይ በባለቤትነት መምራት ያለበት አካል፣ ኃላፊነቱን ያልተወጣው አካል እርምጃ መውሰድ ብቻ ሳይሆን መልሶ የማደራጀት ስራም ተሰርቷል። የጸጥታ አካላቱ ከላይ እስከታች እንዲደራጁ የማድረግ ስራ ተሰርቷል። ይህንን በተጠናከረ ሁኔታ መቀጠል እንዳለብን ከዚህ በኋላ በኔ ዞን፣ በኔ ከተማ፣ በኔ ወረዳ፣ በኔ ቀበሌ ምንም አይነት የጸጥታ ችግር ቢከሰት ተጠያቂ መሆን መቻል አለብኝ ብሎ ነው አመራሩ በራሱ የወሰደው። ይህንን በባለቤትነት መስራት መቻል አለብን ማለት ነው። በቀጣይ በኦሮሚያ ክልል የሚኖሩ ዜጎችን ሰላምና ደህንነት ማረጋገጥ የኢትዮጵያን ሰላም ማረጋገጥ መሆኑን ሁሉም ተረድቶ ኃላፊነቱን ሊወጣ እንደሚገባ ለኦሮሚያ ክልል ኮሚኒኬሽን ቢሮ ጥሪ አቅርቧል።